ጤና ይስጥልኝ። ይህ የኢትዮጵያ ኤሌክትሮኒክ አንድ መስኮት አገልግሎት ነው። በዚህ ምዕራፍ የምንመለከተው የኢትዮጵያ ከስተምስ ኮሚሽን የሰርቲፊኬት ኦፍ ኦሪጅን አፕሊኬሽን ትሬደሩ እንዴት በኦንላይን አፕላይ ያደርጋል የሚለውን ይሆናል። በቅድሚያ ትሬደሩ በተሰጠው ዩዘር አይዲ እና ፓስወርድ ሎጊን ያደርጋል። በመቀጠል ስክሪኑ በዚህ መልክ ሲከፈትለት ከሜኑ የመጀመሪያውን ቢዝነስ ኤልፒሲዩ አፕሊኬሽን ሰሚሽን የሚለውን በተን ክሊክ በማድረግ ሰሚት ኤልፒሲዩ አፕሊኬሽን የሚለው ስክሪን ይከፈትለታል። ከሲቢአርኔም ከሚለው ስር ኦል ከሚለውን ድሮፕ ዳውን አሮ በመንካት የኢትዮጵያ ከስተምስ ኮሚሽን የሚለውን ይመርጣል ማለት ነው። ልክ ኢትዮጵያን ከስተምስ ኮሚሽን የሚለውን ሲመርጥ አፕሊኬሽን ፎር ሰርቲፊኬት ኦፍ ኦሪጅን የሚል አፕሊኬሽን አይነት ይመጣለታል። ስለዚህ እዚህ ላይ ሰሌክት በማድረግ አሁንም የአፕሊኬሽን ፎር ሰርቲፊኬት ኦፍ ኦሪጅን የሚለው ፔጅ በዚህ መልክ ይከፈታል። በመቀጠል እዚህ ላይ የምንመለከተው የአፕሊኬሽን ፎር ሰርቲፊኬት ኦፍ ኦሪጅን ላይ ብራንች ሊስት ይመጣል። ብራንች ላይ የትኛው ብራንች ላይ ነው የሰርቲፊኬት ኦፍ ኦሪጅን ጥያቄያችንን የምናቀርበው? ሄድኳርተር ነው? አዲስ አበባ ቃሊቲ ነው? አዲስ አበባ ኤርፖርት ነው? መቀሌ፣ ሀዋሳ እያለ ሊስቶችን ያመጣልናል። ከዛም ውስጥ የምንፈልገውን እንመርጣለን ማለት ነው። እነዚህን ሊስቶች መነሻ አድርገን መረጃውን እንመርጣለን። ልክ መረጃውን ከመረጥን በኋላ የሰርቲፊኬት ኦፍ ኦሪጅን አይነቶችን ያመጣልናል። ከዚህም ውስጥ በኢትዮጵያ ኤሌክትሮኒክ ሲንግል ዊንዶ ላይ የሚሰጡ የሰርቲፊኬት ኦፍ ኦሪጅን አይነቶች ጂኤስፒ፣ ኢንዲያ፣ ኮሪያ እና አጓ ናቸው። በአጠቃላይ በከስተምስ ኮሚሽን የሚሰጡት የሰርቲፊኬት ኦፍ ኦሪጅን አይነቶች 5 ሲሆኑ እነዚሁ ጂኤስፒ፣ ቻይና፣ ኢንዲያ እና ኮሪያ አጓ ሲሆኑ፣ ቻይና ግን አሁን ላይ በዚህ በኢትዮጵያ ኤሌክትሮኒክ ሲንግል ዊንዶ አይሰጥም። ሆኖም ግን የራሱ ሲስተም ስላለው አሁን ላይ ትሬደሩ አፕላይ ማድረግ የሚችለው ለጂኤስፒ፣ ለኢንዲያ፣ ለኮሪያ እና ለአጓ ይሆናል ማለት ነው። ስለዚህ በቅድሚያ ጂኤስፒ የሚለውን እንመለከታለን። ይህን የሰርቲፊኬት ኦፍ ኦሪጅን ጂኤስፒን ከመረጥን በኋላ በሶስት ሴክሽን ተከፍሏል። ጀነራል ሴክሽን፣ ኮሞዲቲ ሴክሽን እና አታችመንት። እነዚህ ሶስት ሴክሽኖች እያንዳንዳቸው ተራ በተራ እየሞላ እንሄዳለን። በቅድሚያ ጀነራል ሴክሽንን እንጨርሳለን። በጀነራል ሴክሽን ስር ያሉ መረጃዎችን እየሞላን ለምሳሌ ኤክስፖርተር የሚለው ላይ ላይሰንስ ያስመርጠናል። ከዚህ ከኤክስፖርተሩ ጋር ተያይዞ የሚመጡ ሊስት ኦፍ ላይሰንሶች አሉ። ከዛ ውስጥ አግባብ የሆነውን ለኤክስፖርት ሰርቲፊኬት ኦፍ ኦሪጅን የሚጠቅመንን ላይሰንስ እንመርጣለን። ከዛ ኢምፖርተር ሴክሽን ላይ ኢምፖርተራችን ማን ነው ወይም ደግሞ ባየራችን ማን ነው የሚለውን ፕሮፋይል እናደራጃለን። ለዛም ሰርች በተንን ክሊክ በማድረግ የገዢያችንን አድራሻ የምንሞላበት ይሆናል ማለት ነው። ስለዚህ እዚህ ጋር የባየራችንን አድራሻ ቀደም ሲል የመዘገብነው ከሆነ ከዚሁ ላይ እንመዘግባለን። ነገር ግን ይህንን አድራሻ መዝግበነው ካልሆነ እዚህ ጋር ሬጅስተር የምትለውን በተን ክሊክ በማድረግ ያንን ካምፓኒውን እንመዘግባለን፣ የባየሩን ካምፓኒ። ስለዚህ በዚህ ኬዝ ቲኮ ትሬዲንግ ስለሆነ ስለዚህ ቲኮ ትሬዲንግ ካምፓኒ ስለሆነ ካንትሪው የት ነው የሚገኘው? ካናዳ። ካናዳ የሚለውን ሰርች በማድረግም ማግኘት እንችላለን። አብሪቬሽኑን ካወቅን፣ ኮዱን ካወቅን ደግሞ ካናዳ የሚለውን እዚህ ጋር ካናዳ የሚለውን ጽፈን ሰርች ስናደርግ ካናዳ የሚለውን ኮድ ያመጣልናል። ስለዚህ እዚህ ሲኤ የሚለው ላይ ደብል ክሊክ ስናደርግ ወደ ፎርሙ ላይ ይወስድልናል። ስለዚህ የምንሞላው ሌላ መረጃ የለንም፣ እዛው አድራሻው ስለሆነ ሴቭ ብለን እንወጣለን። ሌላው ፊልድ አስገዳጅ ስላልሆነ መሙላትም አይጠበቅብንም። ነገር ግን መረጃ ያስፈልገናል ብለን ካሰብን ግን መረጃውን መሙላት እንችላለን። ማንዳቶሪ የሆኑት ግን አስገዳጅ ስለሆኑ ማንዳቶሪዎቹን ሙልተን ስንጨርስ ሴቭ እንላለን። ኮንፈርሜሽን ያመጣልናል። ዲ ዋን ቱ ሴቭ ይላል። ኦኬ ሰክሰስፉሊ ፕሮሰስ ዲል እና አሁን የመዘገብነውን
ቲኮ ትሬዲንግ ካምፓኒ መዘገበልን ሲስተሙን ከዛ ላይ ያንን ስሙ ላይ ደብል ክሊክ በማድረግ አፕሊኬሽኑን ይወስድልናል ማለት ወደ አፕሊኬሽኑ ይወስድልናል። ስለዚህ ካምፓኒያችንን መዘገብን ከዛ ሚንስ ኦፍ ትራንስፖርት ሚለው ላይ ዲፓርቸር ዴት ይጠይቀናል። ያንን ከሰነዳችን ላይ አይተን እንመዘግባለን። ትራንስፖርት ታይፕ ሚልም አለ። በአየር ነው፣ በየብስ ነው፣ በባህር ነው የሚለውን ሊስት ያስመርጥልናል። በእኛ ኬስ ሲ ስለሆነ የሲ ትራንስፖርትን መረጥን። ከዛ በኋላ እዚህ ጋር የምናስገባው መረጃም ካለ ቪዝልስ፣ ፍላይት፣ ትሬን፣ ቬክልስ ነምበር የሚለዋል ለመረጃችንን እናስገባለን። ፖርት ኦፍ ሎዲንግ እቃው የሚጫነው የት ነው ይላል። እኛ በዚህ ኬዝ ሞጆ ድራይፖርት ስለሆነ ሞጆ ድራይፖርት እናስገባለው። አይዘር ደግሞ እዚህ ጋር ሰርች ኦፕሽንን በመንካት ከሰርች ኦፕሽን ላይ የምፈልገውን የፖርት ስም አስገባለው። ፖርት ኦፍ ዲስቻርጅ የሚለው ደግሞ እዚህ ጋር በተመሳሳይ የፖርት ኦፍ ዲስቻርጅ ኢንፎርሜሽንን አስገባለሁ። በመቀጠል ዌቢል ታይፕ ላይ ሴክሽን አለ። ስለዚህ ዌቢል ታይፑ በዚህ በአሁኑ ኬዝ ቢል ኦፍ ሎዲንግ ስለሆነ የቢል ኦፍ ሎዲንግ ነምበር አስገባለሁ ማለት ነው። ከዚህ ቀጥሎ ዲክለሬሽን ባይ ዘ ኤክስፖርተር የሚለው ላይ produce in country የሚለው by default ኢትዮጵያ ነው። ስለዚህ የኔም ኬዝ ኢትዮጵያ ነው። ከዛ produced place እና produced date የሚለው optional ስለሆነ በሙላው መሙላትም አለመሙላትም ይችላል፣ ምክንያቱም አስገዳጅ አይደለም። በመቀጠል general section ላይ manipulation letter ያስፈልጋል ወይ ይለኛል። manipulation letter ከሚያስፈልገኝ ከሆነ manipulation letter yes ስላለው፣ ስለዚህ ይሄ በተቀባዩ ሪኳየርመንት ይወሰናል ማለት ነው። የተቀባዩ ሀገር ሪኳየርመንት ማኒፑሌሽን ሌተር ያስፈልገኛል ብሎ ካለ ማኒፑሌሽን ሌተር የስ የሚለውን በመንካት ይህንን ጥያቄ መነሻ አድርጎ ኢትዮጵያ ከስተምስ ኮሚሽን ማኒፑሌሽን ሌተሩን አዘጋጅቶ ከዚሁ ከሚሰጠኝ ሰርቲፊኬት ጋር አታች አድርጎ ይልክልኛል። ነገር ግን ማኒፑሌሽን ሌተሩ አያስፈልገኝም ከሆነ ኖ የሚለው ባለበት ኖ ብዬ እወጣለሁ ማለት ነው። ኤኒ ሪማርክ መጻፍ ከፈለግኩ እዚህ ላይ የምጽፈው ፍሪ ቴክስት ነው። ስለዚህ እዚህ ጋር የምፈልገው መረጃ እዚህ ጋር መጻፍ እችላለሁ ማለት ነው። በመቀጠል ኢንቮይስ ሴክሽን ነው ያለው። ኢንቮይስ ሴክሽን ላይ ያስመርጠኛል፣ ፕሮፎርማ እና ኮሜርሻል ያመጣልኛል። ከዚህ ውስጥ መሞላት የሚገባው በዚህ ኬስ ኮሜርሻል ስለሆነ ኮሜርሻል ኢንቮይስ የሚለውን እመርጣለሁ ማለት ነው። ከዛ ኮሜርሻል ኢንቮይስ ከመረጥኩ በኋላ የኮሜርሻል ኢንቮይስ ነምበሬን አስገባለሁ። ከዛ ኢንቮይስ ዴት ይጠይቀኛል። ኢንቮይስ ዴት ኢንቮይሱ የተዘጋጀበት ቀን ያለ፣ ከዛ በኋላ የምገበያይበትን ከረንሲ ይጠይቀኛል። እዚህ ጋር የምገበያይበት ከረንሲ ዶላር ከሆነ ዩኤስዲ ላለው አማውንቱን አስገባለሁ። በኔ ኬዝ 12500 ዶላር ስለሆነ 12500 ዶላሩን አስገብቻለሁ። ከዛ ቶታል ካውንት ኦፍ አይተም የሚለው ፊልድ እኛ የምንሞላው ፊልድ አይደለም። ነገር ግን ልክ በእያንዳንዱ አይተም በምንመዘግብበት ጊዜ ኮሞዲቲ ሴክሽን ላይ አንድ አይተም ስንመዘግብ እዚህ ጋር ካውንት ቶታል ካውንት ኦፍ አይተም አንድ ይላል። ሁለት ስንመዘግብ ሁለት፣ እንደ መዘገብ ነው አይተም እየቆጠረልን ይመጣል። ስለዚህ እኛ የምንሞላው ፊልድ አይደለም። ተርምስ ኦፍ ዴሊቨሪ ላይ ሊስት ኦፍ ኢንኮ ተርምስ ይመጣሉ እዚህ ጋር። ከዚህ ውስጥ የኮመርሻል ኢንቮይሴ ላይ የተጠቀሰው ኢንኮ ተርምስ የትኛው ነው የሚለውን ከዚህ ዶክመንቴ ላይ በማየት እመርጣለሁ። በዚህ ኬዝ ኤፍኦቢ ወይም ፍሪ ኦን ቦርድ ስለሆነ ሆነ እዚህ ጋር ኤፍኦቢን እመርጣለሁ። ከዛ እሱን መነሻ አድርጎ ኮስት ብሬክዳውኑን ያመጣልኛል። በኤፍኦቢ ጊዜ ኮስት እና አዘር ናቸው ብሬክዳውኑ ላይ ያሉ። ስለዚህ ያንን 12500 እና አዘር ኮስት ደግሞ ስለሌለው ዜሮ ብዬ ወጣለሁ ማለት ነው። ስለዚህ እዚህ ጋር ያስገባሁት ሁለቱ ድምር ከላይ ካስገባሁት ቶታል ኢንቮይስ አማውንት ጋር እኩል መሆን አለበት ማለት ነው። ስለዚህ ይሄንን መረጃ ጨረስኩ። በስተ መጨረሻ እዚህ ጋር ፕላስ ሳይን አለች። እቺ ፕላስ ሳይን ክራይቴሪያዎቹን የምናይበት ነው። ስለዚህ ይሄንን ኖት በጥንቃቄ ማንበብ ይኖርብናል፣ ምክንያቱም በኋላ ላይ ኮሞዲቲ ስንሞላ ኦሪጂን ክራይቴሪያ ብሎ የሚያስመርጠን ሌተሮች አሉ። ስለዚህ እነዛ ሌተሮች የሚመረጡት ከዚህ ኖት ላይ ነው። ስለዚህ እዚህ ጋር በተቀመጡት ክራይቴሪያ መሰረት ነው እዛ ላይ የምንመርጠው ማለት ነው። ስለዚህ ይሄንን ሪፈር ማድረግ እንችላለን መረጃውን ስንሞላ። ይሄን በጥንቃቄ ካነበብን በኋላ
የጀነራል ሴክሽንን ስለጨረስን በቀጣይ ኮሞዲቲ ሴክሽን የሚለውን ፊልድ እንከፍታለን ማለት ነው። ስለዚህ ማስመሪያችንን ወደ ላይ በማድረግ ጀነራል ሴክሽንን ከጨረስን በኋላ ኮሞዲቲ ሴክሽን ላይ ኮሞዲቲ አስመርጠና ምንድን ነው ምን አይነት እቃ ነው ኤክስፖርት የምናደርገው የሚለውን የሚያስመርጠን። ስለዚህ እዚህ ጋር ሰርች በተን አለ። ሰርች በተንን ክሊክ በማድረግ ከአዘጋጀ ነው ኢንቮይስ ላይ አይዘር ኮዱን ማስገባት እንችላለን ኦር ዲስክሪፕሽኑን ማስገባት እንችላለን። ለምሳሌ የኛ ቢዋክስ ነው። ስለዚህ ቢዋክስ እዚህ ጋር ሰርች ስናደርግ ሲስተሙ ያመጣልናል ማለት ነው። ስለዚህ ይሄን ኤችኤስ ኮድ ደብል ክሊክ ስናደርገው ዳታውን ወደዚህ ያመጣልናል። ስለዚህ ዲስክሪፕሽኑ ላይ እዛ ፕሮፎርም ኢንቮይሳችን ላይ የተቀመጠው ይሄ መረጃ ስለሆነ ቢዋክስ ይሄን መረጃ ሞላን። ከዛ በኋላ ዋጋውን እናስገባለን። ማንዳቶሪ የሆኑ ፊልዶች ነው እዚህ ጋር የሚታየን ኤችኤስ ኮድ እና ዲስክሪፕሽን ኦፍ ጉድስ እንዲሁም ኢንቮይስ አማውንት። ኢንቮይስ አማውንቱ 12500 ነው። በኪሎግራም ነው እቃው የሚለካው። ኪሎግራም ኳንቲቲ እናስገባለን። ከዛ ኔት ዌቱ በተመሳሳይ ይሄ መረጃ ከሞላን በኋላ አስገዳጅ የሆኑ ፊልዶችን እንሞላለን። ይሄ ባይ ዲፎልት ኢትዮጵያ ነው፣ ምክንያቱም ምርታችን የኢትዮጵያ ምርት ነው። ኦሪጂን ክራይቴሪያ ቀደም ሲል ኖቱ ላይ ባነበብ ነው መሰረት ከዛ ኖት ላይ ነው ይሄንን ሌተር የምንመርጠው። በእኛ ኬስ ጂ ስለሆነ ጂን መረጥን። ነገር ግን ፈርዘር ሪፈር ማድረግ ከፈለግን ጀነራል ሴክሽን ላይ ገብተን ከጀነራል ሴክሽን ላይ ኖት የሚለውን ክሊክ በማድረግ ያንን መረጃ በድጋሚ ሪፈር ማድረግ እንችላለን ማለት ነው። ስለዚህ እዚህ መጨረሻ ላይ በኖት ከሚለው ስር እዚህ ጋር ያሉት ሌተሮች ዋይ ዜድ ጂ የሚሉ አሉ። ስለዚህ ፒኬ የሚለው በሙሉ እዚህ ላይ ያሉ መረጃዎች ናቸው። ስለዚህ ከዚህ ላይ ነው ክራይቴሪያውን መርጠን የምንሞላው ማለት ነው። ስለዚህ ተመልሰን ኮሞዲቲ ሴክሽን ላይ መረጃውን እናጠናቀቃለን። ኮሞዲቲ ሴክሽን ላይ መሞላት የነበረ ያለበት ስለዚህ ኦሪጂን ክራይቴሪያ ጂ መርጠናል። ስለዚህ ብራንድ ኦር ሜክ የሚለው ኢትዮ ነው የሚለው። ከዛ ዌት ኪሎግራም 1250 ነው። ፓኪንግ ኮንቴንት ፐር ካርቶን ነው። ስለዚህ ይህም መረጃ ሞልተን ከጨረስን በኋላ አድ እንላለን። አድ ስንለው ሲስተሙ አንደኛውን አይተም ሪከርድ ያደርጋል። ይህን ተከትሎ ቀደም ሲል ጀነራል ሴክሽን ላይ ቶታል ካውንት ኦፍ አይተም የሚለው ላይ ሲስተሙ የሚመዘግበው ዳታ አለ ብለናል። ስለዚህ ያ ማለት አንድ አይተም እንደመዘገብን ያሳየናል ማለት ነው። ስለዚህ አንድ አይተም ከመዘገብን አንድ ይላል፣ ሁለት አይተም ከመዘገብን ሁለት ብሎ ሪከርድ ያደርጋል። ስለዚህ ጀነራል ሴክሽን እና ኮሞዲቲ ሴክሽን በዚህ መልክ ጨረስን። ቀጣዩ አታችመንት ሴክሽን ነው። ስለዚህ አታችመንት ላይ ደግሞ ኢትዮጵያ ከስተምስ ኮሚሽን ሰርቲፊኬት ኦፍ ኦሪጂን ስንጠይቅ ምን ምን ዶክመንቶች ናቸው አስገዳጅ ብሎ የሚያስቀምጣቸው ማንዳቶሪ የሆኑ ዶክመንቶች ይኖራሉ። እዚህ ጋር እንደ ምሳሌ የተያዙ ዶክመንቶች ናቸው። ነገር ግን በትክክል ሲስተሙ ላይ ስንገባ ግን የሚያዙ ዶክመንቶችን ሊስት ይደረጋሉ። ስለዚህ እዛ ላይ ኮሜርሻል ኢንቮይስ፣ ፓኪንግ ሊስት፣ ባንክ ፐርሚት የሚሉት መረጃዎች አስገዳጅ ናቸው ተብሎ ከተባለ በዛ መልክ እጃችን ላይ ያሉ ዶክመንቶችን እስካን እያደረግን እነዛን ዶክመንቶች እስካን ካረግነው ቦታ ላይ እየጠራን ማያያዝ እንችላለን ማለት ነው። ስለዚህ አስገዳጅ የሆኑ ዶክመንቶችን በዚህ መልክ ነው የምናያይዘው። እነዚህን ዶክመንቶች ካያያዝን በኋላ ስንጨርስ ኦፕሽናል የሆኑት ማንዳቶሪ የሆኑትን ዶክመንቶች በዚህ መልክ እናያይዛለን። ነገር ግን ኦፕሽናል የሆኑ ዶክመንቶችን እንደ ሁኔታው ማያያዝ እንችላለን ማለት ነው። ስንጨርስ አሁን ላይ ሰሚት የምናደርግ ከሆነ ሰሚት ዳይሬክት ማድረግ እንችላለን። ነገር ግን ሴቭ አድርገን በኋላ ላይ ሰሚት ማድረግ ከፈለግን ቴምፖራሪ ሴቭ የሚለውን በተን ክሊክ በማድረግ ኮንፈርሜሽን ያመጣልናል። ቴምፖራሪ ሴቭ ስለመሆኑ ሰክሰስፉሊ ፕሮሰስድ ብሎናል። ስለዚህ በዚህ መልክ ቴምፖራሪ ሴቭ ያደረግነውን ቢዝነስ ቀጥታ ቴምፖራሪ ዶክመንት ላይ ገብተን
መጥራት እንችላለን ከዛ በፈለግነው ሰዓት ሰብሚት ማድረግ እንችላለን ማለት ነው ነገር ግን ይሄን አፕሊኬሽን አሁን ሰብሚት ማድረግ ስለምንፈልግ ሰብሚት የሚለውን በተን ክሊክ በማድረግ ሰብሚት እናረጋለን ማለት ነው ስለዚህ ኮንፈርሜሽን አመጣልን do you want to submit የሚለውን successfully processed ብሎኛል ስለዚህ ፕሮሰሱ በዚህ መልክ ተጠናቀቀ ማለት ነው ስለዚህ ስታተሳችንን ስንመለከት እዚህ ጋር accepted የሚል ይመጣልናል accepted ማለት ምንድነው ይሄ አፕሊኬሽን ቀጥታ ካስተምስ ኮሚሽን ጋር ገብቷል ማለት ነው ስለዚህ ለዛም MOR/21/279 የሚል ቁጥር ሰጥቶናል ስለዚህ ይህ ሰነድ አፕሩቭድ እስኪሆን ድረስ እንጠብቃለን ልክ አፕሩቭድ ሲሆን ሰርቲፊኬት ኦፍ ኦሪጅን አገኘን ማለት ነው በመሆኑም የኢትዮጵያ ካስተምስ ኮሚሽን የሰርቲፊኬት ኦፍ ኦሪጅን አስጥያቄ ይህን ይመስላል ይህን ቪዲዮ ስለተከታተላችሁ እናመሰግናለን አምሳሎክ ማርቆስ ከኢትዮጵያ ኤሌክትሮኒክ አንድ መስኮት አገልግሎት